ስድስተኛው የሕዝብ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን በ 5 ኛ መደበኛ ስብሰባው ሦስት አዳዲስ ሹመቶችን አጸደቀ ሁለቱ ሚዲያዎች ሊቀላቀሉ ነው 12 የቀድሞ የንብ ኢንተርናሽናል ባንክ የቦርድ አባላት በማናቸውም የፋይናንስ ተቋማት ለስድስት ዓመታት አገልግሎት እንዳይሰጡ ታገዱ ለሱዳን የሚቀርበው የኤሌክትሪክ ኃይል መጠን 50 በመቶ እንዲቀንስ ተደረገ በሱሪያ የአሜሪካ ጦር ሰፈር ላይ በተሰነዘረ የድሮን ጥቃት ስድስት ተዋጊዎች ተገደሉ ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እዤ ቀርብ ያለው አብራችሁን ቆዩ ስድስተኛው የህዝብ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን በ15ኛ መደበኛ ስብሰባው ሦስት አዳዲስ ሹመቶችን አጸደቀ ስድስተኛው የህዝብ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን 15ኛ መደበኛ ስብሰባውን ባደረገበት በዛሬ ዕለት ሦስት አዳዲስ ሹመቶችን አጽድቋል ላለፉት 12 ዓመታት የኢትዮጵያ ምክትል ጠቅላይ ሚኒስትር ሆነው ባገለገሉት አቶ ደመቀ መኮንን ምትክ አቶ ተመስገን ጥሩነ ምክትል ጠቅላይ ሚኒስትር ሆነው ዛሬ ተሹመዋል እንደሚታወቀው አቶ ተመስገን ጥሩነ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው ሲሰሩ እንደነበር ይታወሳል አቶ ደመቀ ከምክትል ጠቅላይ ሚኒስትርነት በተጨማሪ የውጭ ጉዳይ ሚኒስትር ቦታንም ደርበው ይዞ የነበረ ሲሆን በዚህም ቦታ አምባሳደር ታየ አጽቀ ስላሴ የውጭ ጉዳይ ሚኒስትር ሆነው ተሹመዋል አምባሳደር ታየ በተባበሩት መንግሥታት ድርጅት ዩኤን ኢትዮጵያን ወክለው ያገለገሉ ሲሆን ኢትዮጵያ ውስጥ አሉ ከሚባሉ በዘርፉ የረዥም ጊዜ የሥራ ልምድ ካላቸውና ስመጥር ከሆኑ ዲፕሎማቶች አንዱ ናቸው የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከመንግሥታዊ ኃላፊነታቸው በክብር ተሸኝተዋል በተጨማሪም ምክር ቤቱ ዶክተር መቅደስ ዳባ የጤና ሚኒስትር ሆነው እንዲሾሙ አጽድቋል ዛሬ ዶክተር ሊያ ታደሰን በመተካት የኢትዮጵያ የጤና ሚኒስትር ሆነው የተሾሙት ዶክተር መቅደስ ዳባ እንደ ኤሮፓውያን አጣጠር በ 20021 በማኅፀንና ጽንስ ህክምና ዘርፍ ባደረጉት ምርምርና አስተዋጽኦ በሴቶች ዘርፍ ባለም አቀፍ የጽንስና የማኅፀን ፌዴሬሽን ከመላ ዓለም ከተመረጡ ሐኪሞች አንዷ በመሆን ጂኦ አዋርድ ሽልማት ተበርክቶላቸዋል ትውልድና እድገታቸውም እዚሁ አዲስ አበባ ውስጥ ነው ከዚሁ ከሹመት ዜና ሳንወጣ ጠቅላይ ሚኒስትር አብይ አህመድ ተጨማሪ ሹመቶችን ሰጥተዋል አምባሳደር ሬድዋን ሁሴን የአቶ ተመስገን ጥሩ ነህን ቦታ በመተካት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሹመዋል አምባሳደር ሬድዋን ሁሴን የዛሬው ሹመት እስኪሰጣቸው ድረስ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሆነው እየሰሩ የነበረ ሲሆን ከኢህአዴግ ጊዜ ጀምሮ እስካሁን በስልጣን ላይ የሚገኙ ጉምቱ ባለሥልጣን ናቸው በሌላ በኩል ትዕግሥት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው በጠቅላይ ሚኒስትሩ ተሹመዋል በቀጣይ መረጃ ሁለቱ ሚዲያዎች ሊቀላቀሉ ነው ፋና ብሮድካስቲንግ ኮርፖሬት ና አዲስ ዋልታ ሚዲያ ሊቀላቀሉ ወይም መርጅ ሊደረጉ የቅድመ ዝግጅት ሥራ እየተሠራ እንደሆነ የደረሰም መረጃ ያመለክታል እነዚህ ትልልቅ ሚዲያዎች ከጥቂት ጊዜ በኋላ ተቀላቅለው አንድ ሚዲያ እንደሚሆኑና ለዚህም የሠራተኛ ሽግሽግ እየተሠራ እንደሆነ ተሰምቷል አዲስ ዋልታ ሚዲያ እና ኮሚኒኬሽን ኮርፖሬት አክሲዮን ማህበር በ 87 ዓ ም የተመሠረተ ሲሆን የተለያዩ ይዘት ያላቸው ፕሮግራሞችን እንዲሁም ዜናዎችን ያቀርባል በቅርቡም ዋልታ የሚለውን ስያሜውን አዲስ ዋልታ በማለት መቀየሩ ይታወቃል እንዲሁም በተለያዩ የፕሮግራም ይዘቶቹ ላይም ማሻሻያዎቹም ማድረጉ ይታወሳል ፋና ብሮድካስቲንግ ኮርፖሬት አክሲዮን ማኅበር ስራ የጀመረው በ የ187 ዓ ም ሲሆን የተለያዩ ፖለቲካዊ ማኅበራዊና ኢኮኖሚያዊ ዘገባዎችን እንዲሁም የተለያዩ የመዝናኛ ፕሮግራሞችን በመሥራት ለሕዝብ ያቀርባል በኢትዮጵያ ውስጥ በሬዲዮና በቴሌቪዥን ጣቢያዎቹ በሰፊ ተደራሽነት ይሠራል እንዲሁም ተወዳጅነትን ያተረፈ ፋና ላምሮቴ የተሰኘ የባለተሰጦዎች ውድድርም ያካሂዳል በባለፈው ሳምንትም የፋና ለምሮት ትልቅ ስቱዲዮ ገንብቶ አስመርቋል በተከታይ መረጃ 12 የንብ ኢንተርናሽናል ባንክ የቦርድ አባላት በማናቸውም የፋይናንስ ተቋማት ለስድስት ዓመታት አገልግሎት እንዳይሰጡ ታገዱ በንብ ኢንተርናሽናል ባንክ ውስጥ ለተፈጠረው ችግር ተጠያቂ ናቸው ያላቸውን የቀድሞ 12 የቦርድ አባላት በማናቸውም የፋይናንስ ተቋማት ውስጥ ግልጋሎት እንዳይሰጡ የኢትዮጵያ ብሔራዊ ባንክ እግድ እንደጣልባቸው ሪፖርተር ጋዜጣ አስነብቧል ብሔራዊ ባንክ ባለፈው ሳምንት ለ12ቱ የቀድሞ የቦርድ አባላት በጻፈው ደብዳቤ ንብ ኢንተርናሽናል ባንክ ለገጠመው ችግር በጋራም ሆነ በተናጠል ተጠያቂ መሆናቸውን ባደረገው ምርመራ ማረጋገጡን በመጥቀስ ከዚህ በኋላ ለስድስት ዓመታት በየትኛውም የፋይናንስ ተቋም ውስጥ እንዳይሰሩ ውሳኔ እንዳሳልፍባቸው አስታውቋል በብሔራዊ ባንክ ምክትል ገዢ የተጻፈው ደብዳቤ እንደሚያስረዳው የንብ ባንክ የቀድሞ የቦርድ አባላት በማናቸውም የፋይናንስ ተቋማት ውስጥ በቦርድ ኃላፊነት በዋና ሥራ አስፈጻሚነትና በተለያዩ የሥራ ኃላፊነቶች እንዳይመደቡ ወስነዋል የቀድሞዎቹን የቦርድ አባላት የሚተኩ አዲስ የተመረጡት የቦርድ አባላት ኃላፊነታቸውን ተረክበው ሰኞ ጥር 27 2016 ዓ ም ሥራ መጀመራቸውን ለማወቅ ተችሏል በዛሬ ዕለትም አዲሶቹ የቦርድ አባላት ባንኩን በዳይሬክተሮች ቦርድ ሊቀመንበርነትና በምክትል ሊቀመንበርነት የሚያገለግሉ አመራሮችን ይሰይማሉ ተብሎ ይጠበቃል በሌላ መረጃ ለሱዳን የሚቀርበው የኤሌክትሪክ ኃይል መጠን 50 በመቶ እንዲቀንስ ተደረገ ኢትዮጵያ ከውጭ አገር የኤሌክትሪክ ኃይል ሽያጭ ያገኘችው ገቢ ከ47 ሚሊየን 5140 ዶላር በታች መሆኑን አስታውቃለች በግማሽ ዓመቱም ከውጭ የኤሌክትሪክ ሽያጭ 47 ሚሊየን 41,16 ዶላር መገኘቱንና ይህም አፈጻጸሙ 72 በመቶ መሆኑን በኢትዮጵያ ኤሌክትሪክ ኃይል የሽያጭና ገቢዎች አስተዳደር ኃላፊ ሚኒሊክ ጌታውን መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግበዋል የኤሌክትሪክ ኃይል ከሚላክላቸው ጎረቤት አገራት መካከል አንዷ የሆነችው ሱዳን ባለባት የጸጥታ ችግር ሳቢያ የተላለፈላትን ኃይል ክፍያ በአግባቡ በወቅቱ እየከፈለች አለመሆኑ አንዱ ምክንያት መሆኑን እንደገለጹለት ዘገባው አስታውቋል በመንግሥት ደረጃ ውሳኔ እስከሚሰጥበት ድረስ ለሱዳን የሚቀርበው የኃይል መጠን 50 በመቶ እንዲቀንስ መደረጉን ኃላፊው ጠቅመዋል ያለው ዘገባው ኢትዮጵያ የምታገኘው ገቢ ላይም አሉታዊ ሚና መጫወቱንም አመላክተዋል አቶ ሚሊሊክ በዘንድሮ በጀት ዓመት ለሱዳን ከቀረበው የኤሌክትሪክ ኃይል ምንም አይነት ገቢ አለመሰብሰቡንና በጥቅሉም የ70 ሚሊየን ዶላር ዕዳ እንዳለባት መግለጻቸውን ዘገባው አስታውቋል ጅቡቲንና ኬንያን በሚመለከትም ይወስዳሉ ተብለው ከታሰበው የኃይል መጠን ፍላጎታቸው የቀነሰ መሆኑን ኃላፊው መግለጻቸውን ያካተተው ዘገባው ይህም በተወሰነ ተጽዕኖ ማሳደሩን የግማሽ ዓመቱ ክንውን ዝቅ እንዲል ማድረጉን አስታውቀዋል ብለዋል የመጨረሻ ዘገባችን ወደ ሶሪያ ይወስደናል በሶሪያ የአሜሪካ ጦር ሰፈር ላይ በተሰነዘረ የድሮን ጥቃት ስድስት ተዋጊዎች ተገደሉ በሶሪያ በሚገኘው የአሜሪካ ትልቁ የጦር ሰፈር ላይ በተፈጸመው የድሮን ጥቃት በኩርዲሽ የሚመሩና በአሜሪካ የሚደገፉ ቢያንስ ስድስት ታጣቂዎች ተገለዋል የሶሪያ ዲሞክራቲክ ኃይል በምስራቅ ሶሪያ ዴር አልዙር በሚገኘው የኮማንዶ ማሰልጠኛ ላይ ትናንት ሰኞ ማለዳ ጥቃት እንደተፈጸመበት አስታውቀዋል ኃይሉ ይህ ጥቃት የተሰነዘረው በሶሪያ መንግሥት ቁጥጥር ስር ባለና ለጦር ሰፈሩ ቅርብ ከሆነ አካባቢ በኢራን በሚደገፉ ታጣቂዎች ተፈጽሟል ሲል ከሷል በኢራን የሚደገፍ አንድ የታጣቂ ቡድን ጥቃቱን እንደፈጸመ ገልጿል በሶሪያ 800 ወታደሮች ያሰማራቸው አሜሪካ በሰራዊቷ ላይ የደረሰ ጉዳት ስለመኖሩ የተሰጠ አስተያየት ወይም ሪፖርት የለም አሜሪካ በጆርዳን የጦር ሰፈር በኢራን በሚደገፍ ታጣቂ በተፈጸመ ጥቃት ወታደሮች ከተገደሉባት በኋላ ባለፉት የረፍት ቀናት የአጽፋ ምላሽ መውሰድ ከጀመረች በኋላ ተመሳሳይ ጥቃት ሲያጋጥም ይህ ለሁለተኛ ጊዜ ነው ፔንታጎን በሌላ የሶሪያ ክፍል በሚገኝ የአሜሪካ ጦር ሰፈር ላይ ባለፈው ቅዳሜ ጥቃት መፈጸሙን ለቢቢሲ አረጋግጧል ሆኖም የደረሰ ጉዳት የለም ብሏል በአውሮፓውያኑ 2019 ኢስላሚክ ስቴትን ወይም አይኤስ በማሸነፍ የሶሪያ ሰሜን ምስራቃዊ ክፍል በአብዛኛው የተቆጣጠረው የሶሪያ ዲሞክራቲክ ኃይል በአሜሪካ በሚመራው ጥምር ድጋፍ ይደረግለታል ይህ ኃይል በሰጠው መግለጫ በድሮን ጥቃቱ ስድስት የኮማንዶ ተዋጊዎቹ እንደተገደሉ አሳውቀዋል ቀጥሎም ይህ ጥቃት በኢራን በሚደገፍ ታጣቂ በሶሪያ መንግሥት ቁጥጥር ስር ካለ ስፍራ እንደተፈጸመ ጠቅሷል የሶሪያ ዲሞክራቲክ ኃይል ጥቃቱን ያወገዘ ሲሆን ለጥቃቱ ምንጭ ተገቢ ምላሽ የመስጠት መብት አለኝ ብለዋል ከባለፈው ጥቅም ተወር አጋማሽ ጀምሮ ሰባት የሶሪያ ዲሞክራቲክ ኃይል አባላት እንደተገደሉና 18 ደግሞ እንደቆሰሉ መቀመጫውን ዩኬ ያደረገና የሶሪያን ጉዳይ የሚከታተል የሰብአዊ መብት ተሟጋሽ ድርጅት ገልጿል በኢራቅ የሚገኘውና በኢራን እንደሚደገፉ የሚታመኑ ታጣቂ ቡድኖች ዋነኛ አካል የሆነው የእስላሚ ካይል በአሜሪካ በተወረረው አካባቢ ላይ ጥቃት መፈጸሙን ገልጿል ታጣቂው የእስራኤልና ሐማስ ግጭት ከተጀመረ ወዲህ በኢራቅ ሶሪያ ዮርዳኖስ በሚገኙ የአሜሪካ ጦር ሰፈሮች የአሜሪካ ወታደሮችን ኢላማ ያደረጉ ጥቃቶችን እንደፈጸመ ሲገልጽ ቆይቷል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ